በትግራይ ክልል በተወሰደው የህግ ማስከበር እርምጃ አክሱም ከተማ ላይ በኢትዮጵያ መከላከያ ሰራዊት አባላትና በኤርትራ ሰራዊት የተፈጸሙ ወንጀሎችን ሲመረምር የቆየው የፌደራል ጠቅላይ አቃቢ ህግ በምርመራው የ95 ምስክሮችን ቃል ተቀብያለሁ ብሏል። መከላከያ ሰራዊቱ በአክሱም ከተማ በቆየበት ወቅት 40 ሰዎችን ገሏል የሚል ክስ ቢቀርብም ጠቅላይ አቃቢ ህግ ግን ባደረኩት ምርመራ በመከላከያ ሰራዊቱ የሞቱ ሰዎች ቁጥር 6 ናቸው ብሏል። በእኛ ምርመራ ሂደት የፌደራል መከላከያ ሰራዊት ህዳር 10 ቀን 2013 ዓ.ም ተመረተ ከተማውን ከተቆጣጠረበት እስከ ለተጨማኒ ግዳጅ የወጣበት ህዳር 18 ቀን በመከላከያ ሰራዊቱ የተነሳ በሲቪል ላይ የደረሰው ሞት 6 መሆኑን አረጋግጠናል። አራቱ ገና ህዳር 10 ከተማውን በመቆጣጠር ሂደት ላይ ባለበት ወቅት የተተኮሰ መድፍ ጥይት ኢላማውን ስቶ አንድ መኖሪያ ቤት ላይ በመውደቁ በአንድ መኖሪያ ቤት ውስጥ የሚገኙ 4 ቤተሰቦች በአንድነት የሞቱበት ነው። ሌላኛው እንዲሁ የመድፍ ጥይት ኢላማውን ስቶ ዩኒቨርሲቲ አካባቢ በመውደቁ በአንድ የሲቪል ሰው የሞተበትና 2 ዩኒቨርሲቲው ተሽከርካሪዎች የወደሙበት ሁኔታ መሆኑን በመርመራ ሂደት አረጋግጠናል። ተጨማሪ አንድ ሰው የሰዓት እላፊው ጋር በተያያዘ በሰዓት እላፊ እንቅስቃሴ ሲያደርጉ የነበሩ ሰዎችን ቁጥጥር ስር ከመዋል አንጻር ሲደረጉ በነበሩ የህግ ማስከበር ስራዎች የሞተ ሲቪል መኖሩን አረጋግጠናል። መከላከያ ሰራዊቱ የአክሱምን ከተማ ለቆ ሲወጣ ወደ ከተማዋ የገቡት የኤርትራ ሰራዊቶችም የፈጸሙትን ወንጀል ምርመራ በማድረግ ያጣራ ሲሆን በከተማዋ የቀድሞ ከንቲባ የተደራጁ 1500 ወጣቶች፣ ልዩ ኃይሎችና ሚሊሻዎች የኤርትራ ወታደር ላይ ጥቃት መፈጸም በመጀመራቸው በተደረገው ውጊያ በኤርትራ ሰራዊት 93 ሰዎች የተገደሉ ሲሆን ከዚህ ውስጥ ግን አብዛኛዎቹ ዩኒፎርም ባይለብሱም በውጊያው ላይ የነበሩ ወጣቶች መሆናቸውን አረጋግጫለሁም ብሏል። 1500ዎቹ ስልጣና ያን ቀን ተኩስ ወስዶ የነበሩ ወጣቶች የልዩ ኃይል አባላት እና ሚሊሻ ከአዴት የመጡት ጨምሮ ተደራጅቶ ተራራማ ቦታ ላይ ሰፍሮ የነበረው የኤርትራ ሰራዊት ላይ ጥቃት መክፈታቸውን እስከ ቀኑ 8 ሰዓት ከፍተኛ ውጊያ ሲደረግ የነበረ መሆኑን ወደ 8 ሰዓት አካባቢ ተጨማሪ ኃይል ለኤርትራ ሰራዊት ደርሶለት ይሄ የህዋት ቡድን ወደ ከተማ ማፈግፈጉንና በዚህ ውስጥ ሲሳተፉ የነበሩ ወጣቶች ህይወት መቀጠፉን አብዛኛው በጦርነቱ ላይ የተሳተፈ ቢሆንም ዩኒፎርም ያለበሰ እንደ ሲቪል ሲንቀሳቀስ የነበረ መሆኑ እነኚሁ ሰራዊቶች ወደ ከተማ ጭምር ገብቶ ደግሞ ጥቃት የተወሰነ ጎዳና ላይ ያገኙት ሰዎች ላይ ጥቃት መፈጸማቸው ነው። እስካሁን በእኛ ባጣራ ነው 93 ሰዎች በእለቱ መሞታቸውን 93ቱ ውስጥ በአብዛኛው ዩኒፎርም ባይለብሱም በጦርነቱ ላይ ተሳተፉ ቢሆኑም ሲቪሎችም ደግሞ የሞቱ መሆናቸውን ሲንቀሳቀሱ የነበሩ ከተማውስ ሲንቀሳቀሱ የነበሩ ሲቪሎችም የሞቱ የነበረ መሆኑን በማስረጃ አረጋግጠናል። በተጨማሪም በከተማዋ አስገድዶ መድፈር ተደርጎብናል በማለት 116 ሴቶች ክስ የመሰረቱ ሲሆን አስቀድሞ ህዋት የዘረፋቸውን የመከላከያ ሰራዊት ዩኒፎርምና በአልመዳ ጨርቃጨርቅ ያሰፋቸውን የኤርትራ ሰራዊት ዩኒፎርም በማልበስ ወደ ከተማዋ የለቀቃቸው የቀድሞ የህግ ታራሚዎች በመኖራቸው ምርመራውን ቢያከብዱትም በወንጀሉ የተሳተፉ የመከላከያ ሰራዊትና የፌደራል ፖሊስ አባላትም ተለይተው በቁጥጥር ስር የዋሉና ምርመራ በጦር ፍርድ ቤቱና በክልሉ አቃቢ ህግ እየተካሄደ እንደሆነም ተገልጿል። ባለፉት 3 ዓመታት ውስጥ በኢትዮጵያ በርካታ ማንነትን መሰረት ያደረጉ ጥቃቶችና የተለያዩ ወንጀሎች በተደጋጋሚ መፈጸሙን የገለጸው ጠቅላይ አቃቢ ህግ ሁሉንም በመከታተል ለፍርድ አቅርቦ ከማስወሰን ጀምሮ አሁንም ጉዳያቸው በፍርድ ቤት እየታዩ የሚገኙ ወንጀሎች እንዳሉ አስረድቷል። ከነዚህ ወንጀሎች ጋርም በቀጥታ ተያያዥ ነበሩ ያሏቸው የህዋትና የሸኔ ቡድኖች ከውጭ ኃይሎች ጋር ጭምር በመተባበር ሀገሪቷ እንዳትረጋጋ ሲሰሩ እንደነበር ማስረጃዎች እንዳሉም ገልጿል። ላለፉት 3 ዓመታት ትላልቅ ፈተናዎች ሲኖሩ እነዚህ 2 ድርጅቶችም የተለያዩ ሽብር ድርጊቶችን ሲመሩ፣ ሲያደርጉ፣ ሲፈጽሙ የቆዩ ሲሆን እነዚህዎቹ ሰው አካላት ይህን ድርጊት እንዲፈጽሙ ደግሞ የሚያስተባብሩ ስፖንሰር የሚያደርጉ ኦልሞስት ተመሳሳይ የሆኑ አካላቶች ናቸው። የውጭ ኃይሎች በሀገር ውስጥም በውጭም የሚንቀሳቀሱ በዋነኝነት ማንነትን መሰረት ያደረጉ ጥቃቶች በማድረግ አለመረጋጋቶችን በመፍጠር የህዝብን እምነት እና በራስ መተማመንን ጭምር በመቀነስ መንግስት ላይ ያለውን አመኔታ በመቀነስ እንደ ሀገር እያካሄድናቸው ያለው ልማቶችንም ወደኋላ ለመመለስ የተደረጉ ድርጊቶች ስለመሆናቸው በጣም በርካታ ማስረጃዎች አሉ።
ታዲያ እነዚህ ቡድኖች ሲያደርጓቸው በቆዩት ተደጋጋሚ የሽብር ድርጊቶች አሁን ሽብርተኛ ተብለው እንዲሰየሙ ሆኗልም ብለዋል። የሽብርን ድርጊት አላማ አድርጎ የተቀበለ አማራሩ ሽብርን የመራ የተቀበለ በመሆኑና አጠቃላይ አባላቱም ሽብር መገለጫቸው በመሆኑ የሽብር ድርጊት ተብሎ እንዲሰየሙ የውሳኔ ሐሳብ ቀርቦ በማስረጃ ተደግፎ የህዝብ ተወካዮች ምክር ቤት አሸባሪ ድርጅት አድርጎ ሰይሟቸዋል። የነዚህ ቡድኖች በሽብርተኝነት መሰየምም ህዝብን ከነዚህ መሰል ወንጀሎች ለመከላከልና ህግ አስከባሪውም ተጨማሪ ኃይልና አቅም እንዲሰጠው ይረዳልም ሲሉ ገልጸዋል። በሽብር ድርጊት ላይ ብቻ መሰረት ተደርጎ ይመረመር ይከሰስ የነበረውን የሽብርተኛ ድርጅት አባል በመሆን ድጋፍ በመስጠት ጭምር እንድንጠይቀው ስለሚያደርግ የህግ ማስከበሩን ያቀለዋል። ሁለተኛ ዲፈረንስ ኢፌክት ይኖራል። ሽብርተኛ ድርጅት ተብሎ ከተሰየመ ድርጅት ጋር ለመተባበር በገንዘብ ለማገዝ ለመርዳት አንድ ሰው ሁለቴ ሶስቴ እንዲያስብ ያደርጋል ማለት ነው።